መተናል መስቀል ገብተናል አየር ቀይረናል ፈረጃ ፈረጃ ታጥሉ ያ ፈረጃ ባቲ አንተ አምሮ ቢልን ፈረጃ እንኳን በጉረት በኋላ አትለምዳል ቋንቋውን ለአባቲ ባለስ ያዚ እንቻጣ ግባ አስገባ አይዞ አት የሙሽሪት ክትፎ እንዴት እንደናፈቀ ሙሽሪት የታለች የለችም እንዴ እንዴት ናፍቆት እንደነበር አረ ባለሱ አቤት ስኳር የለም አልኳና አይ እዚህ ከምቃዥ እንደው ጠንክርጌ እጄ ክትፎይም በበላይ ሻ አሱቄን ዘግቼ